ሰላም ጤና ይስጥልኝ በመላው ዓለም በመሆን ይህንን ፕሮግራም የምትከታተሉ ኢትዮጵያውያን ወገኖቼ እንኳን ለዚህ ሰዓት ለዚህ ደቂቃና ለዚህ ቅጽበት እግዚአብሔር በሰላም አደረሰን አደረሳችሁ ለማለት እወዳለሁ። ላይቭ ቪዲዮን ለመጀመር ምንም የሚገባ ነገር የታየኝ አይደለም። አሁን ወደ 14 ሰዎች ገብተዋል። እንግዲህ የመጀመሪያው ትልቁ ነገር ላይቭ ቪዲዮውን ሳልናገር ነው ወደዚህ ቦታ የገባሁት። ነገር ግን በተደጋጋሚ መስራት ያለብን ትልቅ ነገር አስተሳሰብ ላይ ነው፣ አመለካከት ላይ ነው። ስለዚህ አስተሳሰብና አመለካከት ላይ ስንሰራ በዋናነት መሰረት የምናደርገው ግለሰቦችን ሳይሆን የኢትዮጵያን ህዝብ ነው። እኛ ሀገር ያለው መሰረታዊ ችግር ሁለት ሰዎች በሐሳብ ከተለያዩ እገሌና እገሌ ተነቋቁሩ እገሌና እገሌ ተነካከሱ የሚል አስተሳሰብ በኃይል ውስጣችን ይመጣል። የዚህ ትልቅ ምክንያት ደግሞ ሰውንና አስተሳሰቡን ለይተን ማየት ባለመቻላችን ነው። ከግለሰቦች ጋር በአንዳንድ ሐሳቦች ልንዋሃድ ልንዛመድ አንድ አይነት ልንሆን ስንችል፣ በተወሰኑ አስተሳሰቦች ላይ ደግሞ መሰረታዊ የሆነ ልዩነት ይኖረናል። ይሄ በጣም ሲበዛ ጤናማ ነው። በጣም እጅግ በጣም ሲበዛ ጤናማ ነው። ነገር ግን ሰዎች በኦሪንቴሽናቸው በመጡበት ባክግራውንድ ወይም የኋላ ጀርባቸው በተፈጥሯቸው ኔቸር ሳይሆን ባደጉበት ነርቸር የትምህርት ስርዓትና አብሯቸው ከሚውሉ ሰዎች ጋር ከሚወስዱት ተነስተው የሐሳብ ልዩነት ያንጸባርቃሉ። አንዳንድ ጀግኖቻችን በተወሰኑ ደረጃ የሐሳብ ልዩነት ከኛ ጋር ሊያመጡ ይችላሉ። የተወሰነ ነጥብ ላይ የሐሳብ ልዩነት ስላመጣን ጀግኖቻችንን መጥላት ወይም የምንወዳቸውን ሰዎች መስደብና መንቀፍ በመጀመሪያ ደረጃ አስፈላጊ አይደለም። ሰውን ከአስተሳሰቡ ጋር ለይቶ ማየት በጣም አስፈላጊ ነው። መነካት የሌለበት ስብዕናው ነው። ስብዕናውን የሚነካ ነገር አታድርጉ። አሁን እንዳያችሁት ትግራይ ክልል ዳታ ኮኔክሽን ጠፍቶ ነበር። ትግራይ ክልል ዳታ ኮኔክሽን በጠፋበት ጊዜ የኢትዮጵያን ህዝብ ሲያናክሱ ሲያባሉ ሆድና ጀርባ ሲያደርጉ የነበሩ የተለያዩ እንትኖች መጠናቸው በከፍተኛ ደረጃ ይሄ አናሎግ ወያኔ ወይም ዲጂታል ወያኔ የምንላቸው በጣም ከሚፈለገው በላይ ቀንሰው ነበረ። እንዳያችሁት አሁን በኦሮሞና በአማራ ስም ለነሱ ሰርግና ምላሽ ነው። ለዛ ቤት የተወሰነ የሐሳብ ልዩነት ከመጣ ለምሳሌ አሁን የብልጽግና አመራሮች መሐከል ጎራ ለይቶ የሐሳብ ልዩነት እየተፈጠረ እንዳለ ይታየኛል። ይሄ የሐሳብ ልዩነት ክልላዊ መልክ ነው ያለው። ሐሳብ አይደለም፣ ሐሳባዊ መልክ አይደለም። ለየብቻ ቆሞ ማሰብ ሳይሆን ክልላዊ መልክ ይዟል። አንዳንዶቹ ወደ ጽንፍ በመሄድ በሁለት አቅጣጫ ለመወጣጠር ሲያስቡ፣ አንዳንዶቹ ደግሞ መሐከለኛ መስለው ነገር ግን እዚህም እዛም የሚረግጡበት ሁኔታ ይፈጠራል። ይህ አይነት መከፋፈል፣ ይህ አይነት ልዩነት ለዛ ቤት ሰርግና ምላሽ ነው። ሙልጭ አድርገው የሚጠሉትን የሰደቡትን ሰው በሐሳብ ልዩነት ይመጡበታል። እና እንደ መግቢያ ወደዚህ ሄድኩት ለምንድን ነው? አሁንም እኔ ጋር መጥተው የሚሳደቡት እፎይ ብዬ ነበር፣ ገጼም አርፋ ነበር። እናንተም ቆሻሻና ዝቃጫቸውን ከማየት ተገላግላችሁ ነበር። እነ ግደይ፣ እነ ኪሮስ፣ እነ በርሄና እነ ሀጎስ የዳታ ኮኔክሽን መከፈቱን ተከትሎ በክርስቲያንና በሙስሊም ስም፣ በኦሮሞና በአማራ ስም፣ ሲሻቸውም በውጭ አገር ስም እየመጡ ለማናከስ ቆመዋል። እነዚህ ሰዎች ወደው እንዳይመስላችሁ ሰይጣን ሙሉ በሙሉ ፕሮሰስ አድርጓቸዋል። ኢቪል ስፒሪት፣ ይህ መጥፎ የሆኑ መናፍስት ውስጣቸው ገብተዋል። ምክንያቱም ቀላል አይደለም። ደም የፈሰሰበት ዘመን ለ46 ዓመታት ያላቸው ታሪክ የደም መፋሰስ ታሪክ ነው። ኢትዮጵያውያን አርፈው አያውቁም። ከወያኔዎች ወደ ኢትዮጵያ የፖለቲካ ምህዳር ከገቡበት ጊዜ ጀምሮ የኢትዮጵያ እናት ያላለቀሰችበት፣ ኢትዮጵያውያን እየዬ ያሉና ያላነቡበት አንድም ጊዜ የለም። ቡችሎቻቸው አሉ፣ እዚህ ደግሞ ውሾቻቸው የኦነግ ውሾች አሉ። እነዚህ ኦነግ ውሾች ደግሞ ፈጣሪያቸውን ተከትለው ትህነግ ወይም ደግሞ ወያኔ የምንለውን ተከትለው የኦነግ ውሾች በተመሳሳይ ሁኔታ ይናከሳሉ፣ ይገላሉ፣ ያርዳሉ። አንድ አይነት ናቸው ሁለቱ። በፍጹም ሰዋዊነት የሌላቸው ኢትዮጵያዊ ስብዕና ያልተላበሱ በፍቅር ያላደጉ ናቸው። አንዳንድ ሰዎች የብሔረሰብ አመለካከት ይመስላቸዋል። አሁን ልሙጥ የሚለውን አስተሳሰብ ነው በዋናነት ለማሳየት የምሞክረው። እና እኔ አንዳንዴ እውነቴን ነው የምላችሁ ነጌሌ ቦረና ከተማ ተወልደን ማደጋችን ደስ ይለኛል።
እነ ብርጋዴር ጀነራል ካሳይ ጨመዳ ነው ያለው ከኦሮሞ ማህበረሰብ ነው የወጡት። እነ ዶክተር አብዱል ናስርን አስባለሁ ከሶማሊ ማህበረሰብ ነው የመጡት። እነ ሙክታር ዑስማን አደምን አስባለሁ ከሶማሊ ማህበረሰብ ነው የመጡት። አብዛኛው ነገሊ ቦርና ተወልዶ ያደገ የቦርና የጉጂ የአርሲ የሶማሊ የተለያዩ ማህበረሰብ አባላት በፍቅር ስለአደግን ይመስለኛል። አብዛኞቹ እንዲሁ በተሰባቸው አካባቢ ቀጭጨው ያደጉ የተወሰኑ ሰዎች ሊኖሩ ይችላሉ፣ ግን አብዛኛውን ስንመለከት ኢትዮጵያዊ ፍቅር ውስጡ አለ። ይሄ ደግሞ በብዙ የኢትዮጵያ ከተሞች ውስጥ የሚንጸባረቅ ነው። ዛሬ ልሙጥ ማንነት እያሉ የሚያነሱት ሰዎች ትልቁ ችግራቸው በመጀመሪያ ደረጃ ፖለቲካን ገና ሲያስቡት ፊት ለፊታቸው መጥቶ የሚደቀን የበታችነት ስሜታቸው የሚጎላባቸው ከብሔረሰብ ጋር ያገናኙታል። ግልጽ አድርጎ ለመነጋገር እኔ ፍርጥ አድርጌ መናገር እንፈልገው ከአማራ ጋር ያገናኙታል። አማራ በማህበረሰብ ደረጃ ስናስበው 80 እጁ አርሶ አደር ነው። የኛን ፖለቲካ ጦስጥምቡሳት ቆሻሻ መስማትም ማየትም አይፈልግም። የሱ ጉዳይ ሰላማ በተረጋገጠበት ኢትዮጵያ ውስጥ ጥሩ የሆነ አዝመራ አድርሶ ልጆቹ ተመረው ትልቅ ደረጃ ላይ እንዲመጡለት ነው ይላችሁ። እዚህ ጋር አንዱ ያስመለሰ ነው ችግር የለውም ብሎክ ቢያኮ ብሎክ አርጋውለ ከዚህ በኋላ ያስመለሰምና ኦሮሞ አይደለም ቢያኮ ብሎ ነው የመጣው። ግዴ ነው ግዴ እዚህ ጋር እንግዲህ እነሱ ያው ማስመለስ ማስተዋወቅ ቆሻሻ ነገር ሰው መግደል ማረድ ግብረሰዶማዊነት ብልት ላይ ኮዳ ማንጠልጠል በሴቶች ማህፀኑስ ብረት መክተት ያንድን ከተማ ዝማይ ካድራ ላይ መግደል እንዲህ አይነት ነገር እንትናቸው ነውና እነሱ በነኳቹ ቁጥር በደንብ አርጋቹ ማስተጋገስ ያስፈልጋልና ወደ ተነሳውበት ልመለስ። እነዚህ ሰዎች በህረሰብ ያሰቡ ነው የሚናገሩት የአማራን ገበሬ ነበር ያዩት። የአማራ ልጆች በየትኛውም የኢትዮጵያ ክፍል ውስጥ የሚሰሩት ያለምንም ማጋነን ፍላጻው አማራ ላይ ስለሆነ ትላንት ኦሮሞም አብሮ ይበደል ስለነበር ከአማራው ጋራ ወደ ኋላ ተመለሳችሁ የጻፍኳቸው ነገሮች በሙሉ ብትመለከቱ ኦሮሞና አማራ ላይ የሚደርሰውን በደል የሚያጋልጥ ቄሮ ለፍትህና ለነጻነት ይታገል ስለነበረ የቄሮን ትግል የሚደግፍ የቄሮን ማንነት የሚያሳውቅ ራሱ የሞተ ስለሌሎች የመኖር መሆኑን የጻፍኳቸውን ትመለከታላችሁ። አሁን ግን ያለ ልዩነት ጽንፈኞቹ ከሁለቱ አቅጣጫ የመጡ ጽንፈኞች አንድ ከትግራይ ሁለት ከኦሮሚያ የመጡ ጽንፈኞች አማራው ላይ ነው የዘመቱት። ገበሬውን ነግሬያቸዋለሁ። የትም ቦታ ላይ ሄዶ ፈሶ የወደቀ ቡና አይለቀም የነበረ አይታረስ የነበረ እርሻ በደንብ አድርገን እንተዋወቃለን። በቀርጥ የሚያርሰው ነገሌ ቦረና ብንሄድ የአማራው ማህበረሰብ የእርሻውን ስራ ቢያቆም እውነቱን ለመናገር ምርቱ 90 እጅ ይቀንሳል። የሚያጭደው የሚጎለጉለው የሚያርሰው የሚከምረው በቀርጥ የሚሰራው ላቡን ጠብ አድርጎ የሚሰራው የአማራው ማህበረሰብ ነው። ጎንደር፣ ጎጃም፣ ወሎ በዋነኛነትና በተወሰነ ቁጥር ደግሞ ሸዋ አለ። ይሄ ማህበረሰብ በአስተማሪነት ብትመድበው ማንንም ሳይደላ ይሄ የገሌ ልጅ ነው ይሄ የከሌ ልጅ ነው ሳይል እኩል የሚያስተምር ስነ ልቡና ነው ያለው። በመከላከያውስ ብንመጣ ከሌላው ጋር እኩል ተሰልፎ የሚታገል ነው። በፖሊስ ብንመጣም እንደዛው ነው። እየገደልክበት ማይካድራን ማየት ይቻላል። ደም ያፈሰስክ የማረከውን ቁስለኛ በአግባቡ የሚያክም ካለው አካፍሎ የሚያበላ ማህበረሰብ ነው። በዚህ ማህበረሰብ ላይ በደል ሲፈጸም እያየሁ ዝም ብዬ ባልፍ ኢትዮጵያዊ መሆኔን እጠራጠራለሁ። በግልጽ ቋንቋ ነው የምነግራችሁ። አሁን ባለው ህብረ ብሔራዊ ፌዴራሊዝም በሚባለው ህብረ ብሔራዊ ፌዴራሊዝም ውስጥ ልሙጥ ማንነት የማያንጸባርቅ ብቸኛው ክልል የአማራ ክልል ነው። በአማራ ክልል ውስጥ ብቻ አገው የራሱ ሁለት አስተዳደሮች አሉት። አገው ራሱን ያስተዳድራል። ቅማንት ብትሄዱ በርካታ ቀበሌዎች አሉት። እነዚህን ቀበሌዎች የሚያስተዳድረው ሙሉ በሙሉ ቅማንት ነው። አማራ ክልል ውስጥ ያለው ኦሮሞ በከፍተኛ ደረጃ መከበር ብቻ ሳይሆን የራሱ ልዩ ዞን ተሰጥቶት በኦሮምኛ ቋንቋ ነው የሚማረው፣ በኦሮምኛ ቋንቋ ነው የሚዳኘው። ህግ አውጪው፣ ህግ አስፈጻሚው፣ ህግ ተርጓሚው የሚሰሩት በኦሮምኛ ቋንቋ ነው። አርጎባ ብንሄድ በተመሳሳይ አማራ ክልል ውስጥ ሙሉ መብቱ ተከብሮለት በዚህ ነው የሚሄደው። ክልል ላይ መጥቶ ለመገልገል ምንም አይነት ችግር የለበትም። ስለዚህ ፌዴራሊዝምን በአግባቡ እየተገበረ ያለው ክልል የአማራ ክልል ነው።
ልሙጥ ማንነት የሚሉ ሰዎች እኔ አሁን አንዳንድ ሰዎች ይጽፋሉ ተአምር ቢመጣ ማልሰድባቸው ሰዎች አሉ። ባለስልጣን ስለሆኑ ምናምን አይደለም። ለምን ሺ ጊዜ ባለስልጣን አይሆንም? ደንታ አይደለም። ባለስልጣንነቱ እዛው ለቢሮ ነው። ውጪ ባለ ግንኙነታችን በማህበራዊ ግንኙነታችን ማንንም አይደለም እንደው ያኔ ጊዜ ሊያሳፍን ካልፈለገ በስተቀር እሱን ፈርተን ደግሞ እንደፈለገ እንዲሆን አንፈቅድለት። ነገር ግን በተወሰኑ አስተሳሰቦች ዙሪያ በአብዛኛው ስለምንስማማ በተወሰኑ ይዘዋቸው በመጡ አስተሳሰቦች ዙሪያ እንደሚያዳምጡት አቃለሁ። ይሄን ቪዲዮ 100% እርግጠኛ ነኝ እንደሚያዳምጡት። መጀመሪያ ለሙጥ ማንነት እየፈለጋችሁ ያላችሁት በአማራ ሊቃንና ከአማራ ክልል ቢሆንም በተግባር ግን የያንዳንዱን ወግ ባህል ልምድ ተሞክሮና የመሳሰሉትን አሳድገን እንሂድ የሚሉት የአማራ ሊቃን ናቸው። በርግጠኝነት ነው የምናገረው ከጥላቻ ነፃ ካልነኳቸው በስተቀር ከጥላቻ ነፃ በሆነ መንገድ የሚሄዱት እነሱ ናቸው። ሲነካ ግን 29 ዓመት እንደነበረው ዛሬም ዝም ብሎ ላይ ላይ ሊጋልብብ ወያኔ እኮ እንድትጋልብ እንደፈረስ ጀርባችንን ስንሰጣት ሆዳችን እየደበደበች አስቸገረች። ዝም ብላ እኮ ጋልቢ ተብላ ነበር። ስለዚህ ይሄ በጣም አስቸጋሪ ነገር ነው። ይሄን በደንብ እናስብበት። ስለዚህ ይሄንን አንድ እናስብ። ሁለተኛ ስለ ልሙጥ አስተሳሰብ ሲያወሩ እነዚህ ሰዎች ትልቁ ችግራቸው የኢኮኖሚ ዲሞክራሲ የሚባል አለ። የምጣኔ ሀብት ዲሞክራሲ አያስቡትም። የምጣኔ ሀብት ዲሞክራሲ አሁን ባለችው ኢትዮጵያ የመጀመሪያው ትልቁ ፍትሃዊ ሀብት ክፍፍል ነው። ኢኮኖሚክ ዲሞክራሲ በምንለው ጽንሰ ሐሳብ ውስጥ የመጀመሪያው የዲሞክራሲ መገለጫ ዲሞክራሲ በጣም መልቲፋሴትድ ነው። በጣም ፈርጀ ብዙ ነው ዲሞክራሲ። ነገር ግን የምጣኔ ሀብት ዲሞክራሲ በምንለው ፍትሃዊ ሀብት ክፍፍል ማን ነው የትኛው አማራ ነው በኢትዮጵያ ላይ የተሻለ ቤት የተሻለ እርሻ የተሻለ ነገር ይዞ ያለው? ባላባቱ ኦሮሞ አቶ በቀለ ገርባ በግልጽ እንዳስቀመጡት እኔ አካባቢ ከኦሮሞ ውጪ ባላባት አይቻለውም ብለዋል። እዛ ጋር እየበደለ ያለው ኦሮሞ ባላባት ነው። አማራው በየትኛውም ክልል ላይ ብንት ቡና በመልቀም አንተ በያስኮር ሻለክ በጉልበቱ እየሰራ በመካፈል ባንተ ፍቃድና ስምምነት የሚኖር እንጂ በክልልህ መጥቶ የሚዘርፍ አይደለም። ስለዚህ ፍትሃዊ የሀብት ክፍፍል በመንለው አጠቃላይ ሁኔታ ውስጥ አማራው ያለው ድርሻ በኢትዮጵያ ምጣኔ ሀብት ዝቅተኛ ነው ብል ማጋነን አይደለም። ኢኮኖሚክ ዲሞክራሲ በመንለው በመስሪያ ቤት በተለያየ ቦታ ብንመጣ ይሄው ነው ያለው። አንደኛው እሱ ነው። ለሙጥ አስተሳሰብ እንዴት ነው የሚመጣው በኢኮኖሚ ዲሞክራሲ? እኔ ብቻ ሀብቱን እንዳላግበስብሽ ሊያዝ የሚለው ወያኔ ነበር። 27 ዓመት ሙሉ ወያኔ ትልልቅ ህንጻዎችን እየገነባ እንደማረት ይፈርትና የመሳሰሉትን ግዙፍ ድርጅቶች ይዘው እንደሜቴክ አይነት በኮንትራባንድ እየዘረፈ የሚለው ግን ልሙጥነት ነው የሚለው። ልሙጥነት ያመጣው ወያኔ ነው። አማራው በየትኛውም የኢትዮጵያ ታሪክ ውስጥ አብሮ ተካፍሎ የሚበላ እንደውም በትምህርት ቤት ብንሄድ አሁን ሶሻል ዲሞክራሲ በመንለው እንምጣ። ትምህርት ቤት የት ነው በብዛት ያለው? አሁን አዲስ ትምህርት ቤቶች በብዛት በበጀት አመቱ የተከፈቱት የት ነው ስንል አንድ ቁጥር ኦሮሚያ ነው። አማራ እንደ ህዝብ ብዛቱ አይደለም ከደቡብ ጭምር ያንሳል። በጣም ትንሽ ደቡብ 56ቱ ወይም 55ቱ ሲዳማንም ጨምረን በየረሰብ ተደምሮ የአማራውን ቁጥር አያክልም። እንግዲህ በቁጥሩ ልክ ትምህርት ቤት ይሰራብን ከደቡብ በላይ ትምህርት ቤት ሊኖር ሲገባ ከደቡብ በታች ነው። ስለዚህ ምጣኔ ሀብታዊ ዲሞክራሲ ብቻ ሳይሆን ማህበራዊ ዲሞክራሲ ላይ ማህበራዊ ዲሞክራሲ በመንለው በትምህርት በጤና በተለያዩ የመሰረተ ልማት አገልግሎቶች የአማራውን ክልል በመብራት ብንመለከተው ዛፍ ስር የሚማሩ ተማሪዎች ያሉበት ክልል የአማራው ክልል ነው። በመቀንጨር ከዓለም አንደኛውን ያስመዘገበው የአማራው ክልል ነው። ስለዚህ ስለ ልሙጥነት አስተሳሰብ ስናወራ ዓለም እያደገ ያለው በዲሞክራሲ አስተሳሰብ ነው። አንደኛው ራስን በራስ ማስተዳደር ነው። አማራው መጥቶ ኦሮሚያ ክልል አስተዳደር አላለም። ቢሆንለት እውነተኛ ሀገር የጋራ ሀገራችን ናት ብለን ብናስብ ኖሮ ኢትዮጵያውያን ውጭ ሀገር ሄደው ከንቲባ ይሆናሉ። አፍሪካውያን በተለያየ ዓለም ውስጥ ይመራሉ። ነገር ግን በክልላችሁ ውስጥ ይህን ድል እንኳን አልሰጣችኋቸው። ቋንቋውን የቱንም ያህል ቢችሉ እኔ ዳንኤል ታደሰ ማንሳት እችላለሁ። እኔን የቤተ ክርስቲያን ትምህርት ያስተማሩኝ አባት የመምሬ ታደሰ በቃሉና የወይዘሮ የሻሹ ውበቴ ልጅ ነጌሌ ቦርና ተወልዶ ነው ያደገው። አንድ ቤት ውስጥ ነው ያደግነው። የኛ አባት ልጅ ኦሮምኛ እህቱ አለች ፈትለወርቅ ታደሰ ነጌሌ ቦርና ሁለቱም ከንቲባና ስራ አስኪያጅ ሆነው ነበር። ወንድማቸው ዮናስ ቼንጅ ኤጀንት ነው። እነዚህ ሰዎች ሌላው ቀርቶ
በጣም የሚገርመው ነገር ጎጃም ናቸው ነገር ግን በኦህዴድ ነው የተደራጁት። በኦህዴድ ተደራጅተው ከተማው እየፈለጋቸው ያለ የአማራ ደም አለባቸው ተብሎ ተገፍተዋል። ዳንኤል ታደሰኮ በሱ ምክንያት የታሰሩ ሰዎች አሉ የኦሮሞ ልጆች። ከተማችንን ከሚፈልገው በላይ ለውጧል ተብሎ ይሰሙኛል አሁን ነገ ሊወርና። እንግዲህ ተመልከቱ ቋንቋውን የሚያቻለ ባህሉንም አክብሮ አብሮ የኖረ የሚገፋው ይሄ ነው። ስለዚህ የምጣኔ ሀብት ዲሞክራሲ ነገርኳችሁ የማህበራዊ ዲሞክራሲ ነገርኳችሁ። በባህላዊ ዲሞክራሲ ስንመጣ ባህል የኦሮሞ ባህል አይደግ የሚል የአማራ ልሂቅ የትኛው ነው? ኦሮምኛ ሲዘፈን ተነስቶ አብሮ ነው የሚዘፍነው። ኦሮምኛ ሲሰማ ለመለማመድ ሄጄ ነበር በቅርብ ጊዜ ባህር ዳር። በርካታ ልጆች የኦሮምኛን ቋንቋ በመማር ላይ ናቸው። በጣም ይገርማቸዋል። ኦንላይን አዘጋጅተው ይኸው ጋሼ እንደዚህ እንደዚህ ያለን እኮ እያሉ ወጣቶቹ መጥተው ከኔ ጋር ተነጋገሩ። ሕያው እግዚአብሔር ምስክሬ ነው። በፍቅር ኦሮምኛን ለመማር የሚፈልግ ጭምር ማህበረሰብ ነው በራሱ ክልል ውስጥ በራሱ ክፍለ ሀገር ውስጥ። እኔ እውነቱን ለመናገር በእነሱ ጫማ ቆመን ካላሰብን እግራችንን በሌላው ጫማ ውስጥ አስገብተን ካላሰብን የምንፈልጋትን ኢትዮጵያ እናገኘም። ኢትዮጵያ እኮ ብዙ ነገር አላት፣ ብዙ ምሁራን አላት። የሚያሳዝነው የሚያስለቅሰኝ የበላን መዓት ችግር እያለ ስለዚህ ችግር አንነጋገርም። እስቲ ትልልቅ የሆናችሁ የብልጽግና አመራሮች በፌስቡክ ገጻችሁ ላይ ሰውን የሚያናክስና የእናንተንም ክብር የሚያረክስ ነገር ከምጽፉ እስቲ ምን አለበት በተማራችሁ ትምህርት ህግ የተማርከው ስለ ህግ አስተምረን አትሊስት ኢንትሮዳክሽን ቱ ሎው እዛ ላይ በመጻፍ ሰዎች ወደዚህ ሐሳብ እንዲመጡ 10ም ሊሆን ይችላሉ ላይክ የሚያደርጉት 15ም ሊሆን ይችላሉ። እስቲ አስተምሩን እሱን ነገር። የኛ ችግር እኮ የመጀመሪያው ችግራችን ምን እንደሆነ ታውቃላችሁ? የወጣቱ ስራ አጥነት ነው። ተምሮ ምን አገኝ ይሆን ወይ ይላል። እስቲ ስለ የስራ ዕድል ፈጠራ የሚያገኝባቸውን አዳዲስ አሳሰቦች አዳዲስ ነገሮች ጻፏቸው። ፌስቡክን በዚህ ሙሉት፣ ወጣቱን በዚህ ኦሪየንት አድርጉት እንደ ጃፓን ልጆች። ሌላው ታሪክን እንኳን ስንወስድ ወጥ ታሪክ ይኖረን ልሙጥ ታሪክ ይኖረን ያለ ማንንም የለም። አንዳንዶቻችሁ አሁን የኢትዮጵያ ሰንደቅ ዓላማ አረንጓዴ ቢጫ ቀዩ ሲጎላ ሶስቱ ልሙጥ አይደለም ሲጀመር ንጹህ ባንዲራ ነው። ልሙጥ ማለት አንድ ወጥ የሆነ ነው፣ ሶስት አይነት ቀለማት ያሉት ነው። ስለዚህ ባለፈው አውርቻለሁ አማራ የሚጎላ ይመስላችኋል። አርጋችሁታል እኮ ሶስቱን ቀለም ላይው ላይ ከመለጠፋችሁ በስተቀር ያው የሚያማችሁ የበታችነት ስሜት አንተም ብሎ ሰይጣን ላይው ላይ ከመለጠፋችሁ በስተቀር በጣም በሚገርምና በሚደንቅ ሁኔታ ይሄ እንትን አለ። እንግዲህ ወያኔዎቹ በጣም ዛሬ አይታችኋል አልነበሩም ሰሞኑን ዛሬ መጥተዋል። ሲጀመር አያዳምጡም እኮ ወያኔ። ትልቁ ችግሯ ምንድነው? ደንቆሮ ትውልድ ፈጥራለች። ይሄ ሰው የሚገድል ሰው የሚያርድ ክፉ ነገር የምታደርግበት ምክንያት ይሄ ነው። አሁንም እዚህ ጋር ስትመለከቱ አቴንሽን ይስቦኝ አይደለም ሲያስመልሱ ታያላችሁ። ምክንያቱም ከዚህ ውጪ ምን ያምጡ? ጭንቅላት የለም፣ ኮብልስቶን አድርገዋቸዋል። ስለዚህ ትልቁ የሚችሉት ነገር ብልግና ነው። እውነቱን ለመናገር እኛንም ጭምር ወደማንፈልገው ዝቅታ ዝቅ የሚያደርጉን እነዚህ ናቸው። ምክንያቱም ጭቃ ከተቀባ ሰው ጋር ስትገናኝ አብረው ብትታገል ጭቃ ትቀባለህ። እነዚህ ጭቃዎች ናቸው እና እነሱን እግረ መንገዱን እያየሁ ነው የሚሄደው። ቶሎ ቶሎ ብሎክ እያደረግኳቸው እመጣለሁ። ምክንያቱም አያስፈልጉም። በነገራችን ለእነዚህ ኮብልስቶኖች ይቀየራሉ ብላችሁ በፍጹም አታስቡ። የናዚ ፓርቲ አባላት የወያኔን ያህል አይከፉም። የወያኔን ልጆች ያህል አይከፉም። ሁቶች ገለዋል በመቶ ቀኑ 800 ሺህ ሰው። የእነዚህን ያህል ግን አይከፉም። አስከሬን ላይ አይደንሱም፣ አስከሬን አያቃጥሉም። በጣም ነውር የሆኑ ስራዎችን ወንድ ከወንድ ጋር ሁቶዎች ተሰምቶ አያውቅም ታሪካቸው። እነዚህ እኮ የረከሱ ናቸው በቃ። እና ወደ ልሙጥ አስተሳሰብ ልምጣ። እንግዲህ በሃይማኖትም ብንሄድ ምንድን ነው እያለ ያለው የአማራው ሊቅ? አሁን ወደዛ ስለሆነ ጣታቸውን የሚጠቁሙት ሁሉም ሃይማኖት ተከብሮ ይኖር ነው። አሁን ተመልከቱ፣ አማራ ክልል አንድ መውጣ መስጊድ ላይ የሆነ ነገር ሆነ ተብሎ ያውም አማራው መልሶ ለሰራው ባለሀብቶቹ በሚሊዮን አዋጥተው በፊት ከነበረው መስጊድ በላይ ሰርተው ማን አቃጠለው ሌላ ነገር ነው። ማን ገንዘብ ሰጥቶ ድሃዎችን ጎዳና ተዳዳሪዎች እንዲያቃጥሉ አደረጉ ሌላ ነገር ነው። አማራ ክልል አንድ ተመልከቱ፣ የአማራ ናቸው የተባሉ ቤተክርስቲያኖች ከጅጅጋ ጀምሮ በኦሮሚያ በተለያየ ቦታ ሲቃጠሉ ጫጫታ የለም። አማራ ክልል ላይ ግን ልክ ነጭ ሸማ ላይ አንድ ጥቁር ነጥብ እንዳረፈች ሁሉ ሁላችንም እንጮኋለን። ይሄ ነው የእናንተ ሀሳብ ነው ልሙጥነት። ለምሳሌ አሁን ኦሮሚያ ብንሄድ በአማርኛ ስራ የሚሰራበት ቦታ የለም። የአማርኛ ፍርድ ቤት የለም። የአማርኛ አስተዳደር የለም። ግን በሚሊዮኖች አማራዎች እዛ ውስጥ አሉ።
በሚሊየን አማርኛ ብቻ የሚችሉ የትግራይ፣ የጋሞ፣ የወላይታ፣ የሲዳማ ልጆች አሉ። በአማርኛ ብቻ ሊግባቡ የሚችሉ የላቸው። ህፃናት ባህ መፍቻ ቋንቋቸው ብርሃኔ ኪሮስ የሁላቸው ተዘግዘግ ይላል። እንግዲህ ጥሩ ነው። ምን ያምጡ እነዚህ ሰዎች? የሚሰማኝ እንዳይመስላችሁ አራጆች ስለሆኑ ሰው ባረዱበት፣ ህፃናትን እሳት ውስጥ ከተው ባቃጠሉበት፣ በእናቶች ማህፀን ውስጥ ብረት በከተቱበት ሁኔታ ታየን ተዘግዘግ ቢሉት ፊል የማደርግ ነገር እንዳይመስላችሁ። ምክንያቱም በጣም ነው የምንቃቸው። ተደምረው ይሄ ደብረ ጽዮን የሚባል እንትን ሲጀመር ሰይጣን ቢደመር ትልቅ ሰይጣን ነው የሚያወጣው። አባይ ፀሐዬ፣ አቦይ ስብሐት፣ እነዚህ በሙሉ አንድ ላይ ቢሆኑ አሁን ብርሃኔ ኪሮስ የሚባል ሰው ዝም ብላችሁ ተመልከቱት። እንደማይከታተል ለማረጋገጥ ከፈለጋችሁ የተለያዩ ምስሎችን ያደርጋል። አንዱ 50 ሆኖ ይመጣባል። መርዞች ናቸው። በጣም ልንጠላቸው ይገባል። በነገራችን ላይ ወያኔዎችን ካልጠላን፣ አስተሳሰባቸውን ካልጠላን ዛሬ የብሔር ብሔረሰቦችና ህዝቦች የሚናቆሩበትና የሚናከሱበትን ቀን አምጥተዋል። አንድ ቀን ተሰብስበው በጋራ ይዘፍናሉ። ራቁት በመጨፈር እኩልነት አይመነጭም። ብዝሃነት ማለት አንድ ቀን ተሰብስቦ ጨፍሮ 364 ቀን መገዳደል አይደለም። እንደውም ዛሬም ራሱ ግድያ አለ እኮ። ዛሬ የብሔር ብሔረሰቦች ቀን የሚከበርበት ቀን፣ እዚህ ጋር እየጨፈሩ እዛ ጋር ግን እያረዱ ናቸው። ስለዚህ የውሸት ፌክ የሆነ የብሔር ብሔረሰቦች ቀን ነው። ፌክ ብሔር ብሔረሰቦች የተለያዩበት ሆድና ጀርባ የነበሩበት። የሚገርማችሁ እኮ ህዝብና ህዝብ ተጋይተው አያውቅም ብለው ህዝብን ይጠላሉ፣ ህዝብን እንደ ህዝብ ያሳድዳሉ። ሁሉም የሚናገሩት በኢትዮጵያ ታሪክ ውስጥ ህዝብና ህዝብ ተጋይተው አያውቅም፣ ህዝብ ጨቁኖ አያውቅም። ማን ነው? መንግስታት ናቸው። መንግስታት የታሉ? ሞተዋል። አሁን መቃብር ውስጥ ካሉ ሰዎች ጋር ነው የሚጣሉት። ይሄ ነው ልሙጥነት፣ ይሄ ነው ሙትነት፣ ይሄ ነው የሞተ አሳሰብ፣ የደረቀ አሳሰብ፣ ቆሞ ቀር አሳሰብ። ይሄ ነው ከሞቱ ሰዎች ጋር መጣላት። ሌላው በኢትዮጵያ ውስጥ የብሔረሰብ ጭቆና ነበር ካላችሁ የብሔረሰብ ጭቆናን የበለጠ ያመጣው ማን ነው ብለን ልነጋገር እንችላለን። ኦሮሞ ከመጣ ነግርሃለሁ፣ ብሔረሰቦችን እያጠፋን ሄድከው። ምኒልክና ሰለሞናዊ ስርወ መንግስት ባሉበት ግን ይሄውል 80 ቋንቋ አለ። ልሙጥ ከሆኑ አህዳውያን ከሆኑ ለምንድን ነው እንደ አፍሪካ ሀገሮች ወይ ፈረንሳይኛ ወይ እንግሊዝኛ ወይ የሆነ ነገር ማትናገሩት ብላችሁ ስታስቡ፣ መልሱ ሰዎቹ ልሙጥ ስላሉ ነው። አየሁ ህዋቶች አንዱ እዚህ 666 ናቸው አለኝ። ተባረክ። 666 የሚባለው እኔ ይህንን ያህል ሊከፋ ይችላል ብዬ አላስብም። ሰይጣንም በዚህ ደረጃ ክፉ አይደለም። እጅግ በጣም ልጠሏቸው ይገባልና ሰላም ባክተዋቸው፣ ከእውቀትና ከሰባይነት ነፃ ናቸው። በርታ በርታ ይላል። የተለያዩ እንትኖች መልእክቶች እየመጡ ነው፣ አያቸዋለሁ። ደስ ይላል። አሁን ፌበን ዘራይ ገብረ ዮሐንስ ምትባል ደስ የሚል ምልክት እያሳየች ነው። እና ተቀላቀሉን። እነ ፌበን፣ እነ ጎይቶም፣ እነ ሀድጉ፣ እነ ሀይላይ ኑ ወደኛ። እውነቴን ነው የምላችሁ፣ ብቸኛው ርስታችን ኢትዮጵያዊነት ነው። ብርሃኔ ኪሮስ በፍጹም ልደርስበት አልቻልኩም። ሰላቢዎች ናቸው ታውቃላችሁ። በስመ አብ ወልድ መንፈስ ቅዱስ አሐዱ አምላክ እንዲይዘውና ብሎክ እንዳደረገው ሞክሬ አልተቻለም። በስመ አብ ወልድ መንፈስ ቅዱስ አሐዱ አምላክ ቢስሚላሂ መነ ሸይጣን ረጅም እና እንደሱ ብላቸው። እንግዲህ ድንገት ይዘው ይሆናል አሁን ከመጣ። የምወዳችሁና የማከብራችሁ ኢትዮጵያውያን፣ ትልቁ ግን ልሙጥ አሳሰብ የሚባለው ልሙጥ የሚሏቸው ሰዎች ጋር የለም። እነሱ እያሉ ያሉት በጋራ እንኖር፣ በአንድነት ኢትዮጵያን እናክብር፣ ወደፊት እንራመድ፣ ክፉ ሲመጣ ለኢትዮጵያ ከፊት ለፊት ወድቀን እንሙት፣ እያንዳንዱ ባህሉን፣ እያንዳንዱ ቋንቋውን፣ እያንዳንዱ ማንነቱን ያሳድግ። ነገር ግን በተች አገኘሁት ብርሃኔ ኪሮስን የታ አባቱ ከዚህ በኋላ አያስታውክም፣ አያስመልስም። የእነሱ ነገር ቅርሻት ነው። እስኪ እዚህ ገጽ ላይ እንኳን መቶ ያቀረሻል። ተመልከቱ፣ ሰፈሩን እንኳን እኮ አያውቁም ላይ ሰዎች። ዝም ብሎ ብቻ ዘቡ ነው። ሽንታሞች፣ አሁን ምሽግ ውስጥ ገብታችሁ መልፈስፈስ ጀመራችሁ። ያለኛ ጀግና የለም። እንበር ተጋዳ ላይ ኮሎኔል ማራኪ ምናምን አውሮፕላን ከሰማይ አወረድን። በውሸት አንደኛ፣ በብልግና አንደኛ፣ በመከፋፈል አንደኛ። በአንድ ነገር እንኳን ጥሩ ነገር የላቸው ወያኔዎች። አንድ ጥሩ ነገር አብሮነትን የሚያኮመጥጡ፣ አንድነትን የሚያፈርሱ፣ ኢትዮጵያ የምትባለውን ሀገር የሚጠሉ፣ እኔ ምን አይነት መርገምቶች እንደሆኑ እግዚአብሔር እንትን እንዳለን በጣም ትገረማላችሁና እዚህ ጋር ወደ እሱ እንምጣ። መወዳችሁና ማከብራችሁ ኢትዮጵያውያን ወገኖቼ፣ እንግዲህ ስለ ልሙጥ አስተሳሰብ ነበር የጀመርኩት። አንድ በደንብ ላሰምርላችሁ የምፈልገው እና በደንብ ለሁላችሁም አጽንኦት መሰጥች እንትምለው በዚች ሀገር ውስጥ ከፍተኛ ውለታ ከዋሉና ግንባር ቀደም ሊመጡ ከሚገባቸው መካከል የመጀመሪያው የአማራ ማህበረሰብ ነው። ይሄ የአማራ ማህበረሰብ ግን ለምን እንደሆነ አላውቅም
ነገሩ ዓለም አቀፍ እንትን ነው። በመጻፊ ላይ ጽፈዋለሁ። ኢትዮጵያን ለማፍረስ ኢትዮጵያን የሚያሳስሩ ነገሮችን ማፍረስና ምናልባትም አንዱን ማህበረሰብ በሌሎቹ በማስጠመድ ብዙ ሀገሮች ያደረጉት ነው። ከዛ በኋላ እቺን ሀገር ወዳልተፈለገ ብጥብጥና ትርምስ እንድትመራ የማድረግ ሁኔታ ነው ያለው። አማራ ክልል ላይ እውነቱን ለመናገር ሄዱ። እኔ አማራ ክልል የሄድኩት የዛሬ 2 ዓመት ነው። ለመጀመሪያ ጊዜ አማራ ክልል ነው ያየሁት ከሰሜን ሸዋ ገዳማት በስተቀር። የምሰማውና ሄጄ በአካል ቦታው ላይ ያየሁት ነገር ግን እጅግ በጣም የተለያየ ነው። ፕሮፌሰር ፍቅሬ ቶሎሳ ጅግሳን ጠይቋቸው አሉ። እዛ ያስተምራሉ። ኦሮሞ ናቸው። ተከብረው ነው የሚኖሩት። ዶክተር ቡሻ የወለጋ ሰው ናቸው። ጎንደር ዩኒቨርሲቲ ያስተምራሉ። ሄጄ በአካል ጎንደርን አንድ ጊዜ ብቻ ነው ያየኋት። ለሳምንት ያህል ቆይቼባታለሁ። በቅርብ ጊዜ ጎንደር ዶክተር ቡሻ ጋር ተገናኝተን ተጫውተን ነበር። እንዴት ስለዛ ህዝብ አውርተው አይጠግቡም? ብቻዬን አውርቻቸው ነበር። የወለጋ ሰው ናቸው። አንዳንዴ ሰምታችኋቸዋል በእንትን። ስለዚህ አሁን ትልቁ ችግር ምንድን ነው? ለማሸማቀቅ ይሞክራሉ ብዙ ሰዎች። ለምሳሌ ሙክታር ኡስማን አደምን ደጋግሜ ጠቅሰዋል። ደርቡ ሹሚ የሚባል አለ፣ ፌስቡክ ላይ ተከታተሉት። ቶሎሳ ኢብሳ አለ፣ ተከታተሉት። መስፍን ፈይሳ ሮቢ አለ፣ ተከታተሉት። እነዚህ በርካታ ሰዎች እንደው ዘርዝር ያልጨረሳቸው እነዚህ በርካታ የሆኑ ሰዎች። እንደገና አያኔ ባዬ ኮሩ በሚል ስም የሚጽፍ የዩኒቨርሲቲ መምህር አለ። ፒኤችዲውን እየጨረሰ ነው። የኦሮሞ ልጅ ነው። ምን አይነት ኢትዮጵያዊ ስነ ልቡና እንዳለው፣ ፍትሐዊ ስነ ልቡና እንዳለው ሂዱና እዩ። ስሙን እሱ ራሱ ስላልፈለገ በስሙ መጥራት አልፈለጉም። ጓደኛዬ ነው። አብረን ሰርተናል። በሚገርም ሁኔታ አብረንም እንድንሰራ ፈልጎ ነበረ ዩኒቨርሲቲ ውስጥ። እና እንዲህ አይነት ትልቅ ሰዎች አሉ፣ በጣም የምናደንቃቸው። ሺ ምን ተሺ ናቸው። በነገራችን ላይ የሚገርማችሁ ትልቁ ችግር እንደሆን ታውቃላችሁ? ከዚህ በፊትም ብያለሁ፣ 110 የማይሞሉ ሰዎች 110 ሚሊዮን ህዝብ እየበጠበጡ ናቸው። እና አንዳንዶቻችሁ የኦሮሞ ስነ ልቡና ይሄ ይመስላችኋል። ተመልከቱ፣ የኦሮሞ ስነ ልቡና ይሄ ቢሆን ኖሮ፣ የኦሮሞ ስነ ልቡና ጥላቻ ቢሆን ኖሮ መኖር አይቻልም ነበር እዛ ውስጥ፣ ኦሮሚያ ውስጥ። እንደ ኦሮሞ ከሁሉም ማህበረሰብ ጋር ተስማምቶና ተዋዶ የሚኖር ማህበረሰብ የለም። ነገር ግን ኦሮሞ በሌላው በመጥፎ ሁኔታ እንዲታይ የሚፈልገው ኦነግ ነው። ኦነግ ደግሞ ብልጽግና ውስጥም አለ። የኦሮሚያ ብልጽግና በሚባለው ውስጥ የኦነግ ሴል አለ። ይህን ደግሜ ደጋግሜ ተናግሬያለሁ። ስለዚህ ኦሮሞን ምስል በሌላ መልኩ እንድናየው አድርገውናል። ለምሳሌ ሸዋ ኦሮሞ ነው። የምዬ ምኒልክ በዓል ሲከበር በየዓመቱ በኢትዮጵያ 27 ዓመት ስለ ምኒልክ ስም እንዳይነሳ በተረገሙበት ጊዜ የሸዋ ኦሮሞ ግን አንድም ቀን ሳያሳልስ በትውልድ ቀናቸው የአገር ፈረስ ይዞ መጥቶ አንጎለላ ላይ አክብሮ ነበር የሚመለሰው። ምክንያቱም ምኒልክን ከማንም በላይ ያውቃቸዋል። ይሄ ኦሮሞ ነው፣ የሸዋ ኦሮሞ በሚገባ ከሚፈልገው በላይ። ስለዚህ መጀመሪያ በተወሰኑ ሰዎች ላይ ተመስርተን እንዳንሄድ በጣም ሲበዛ ነው አደራ ምላችሁ። እና ትልቁ ችግር ምንድን ነው? ለማሸማቀቅ ይሞክራሉ። ደስ የሚለኝ ነገር ብረት ናቸው እነዚህ። አሁን እነ ደርቡ ሹሚ፣ እነ ሙክታሮቪች ኡስማኖቫ፣ እነ ቶለሳ ኢብሳ፣ እነ አበበ ቶላ ፈይሳ፣ እነ ስዩም ተሾመ፣ በጣም በርካታ ሰዎች ብረት ናቸው። እንደውም ጭራሽ ከእኔ በላይ ሊደነቁ የሚገባቸው ሰዎች እነዚህ ናቸው። ለምን ብትሉ ሺህ ጊዜ ውርጅብኝ ቢያወርዱባቸው ወደኋላ አይሉም። ነፍጠኛ ያሏቸዋል። ስለ ነፍጠኛ ትርጉም አያውቁም። እኔ ቾከኛ ነኝ፣ መምህር ነኝ፣ ግን የነፍጠኛ ልጅ በመሆኔ ነፍጠኝነት ክብርና ኩራት ነው። አንዱ አሁን ልሙጥ አሳሰባቸው የነሱ ሁሉንም ከነሱ አሳሰብ የተለየው ነፍጠኛ ይላሉ። ስለዚህ ልሙጦች ናቸው። እኛ እኮ ሁሉንም አንድ ላይ አልፈረጅ ናቸው። ነፍጠኛ ሲሉ ያልገባቸው ነገር ነፍጥ መሳሪያ ነው። ዛሬ አሁን ወያኔም በ26 ቀን ድራሽ አባቷን ያጠፋው ነፍጠኛ ነው። በሀገር ታሪክ ውስጥ ኢትዮጵያ ቋንቋ በሙሉ እንዳይጨፈለቅ ስምህ አልበርት ኤድዋርዶ የተለያየ አይነት እንዳይሆን ያደረገህ አለጥርጥር ነፍጠኛ ነው። ቋንቋህን፣ ባህልህን የተለያየ ነገር ይዘህ ዳይቨርስ እንደሆንክ እንድትሄድ ያደረገው ነፍጠኛ ነው። አጼ ምኒልክ የነፍጠኛ ቁንጮ ተብለው የሚጠሩት አንዱ ትልቅ ሰው ድሃ ወደደው ተመቸው ቦታ ይኑር ነው ያሉት። አንድ ሁለተኛ ሰውን በባርነት ስትሸጥ ባገኝ ወየውልን ነው ያሉት። ሶስተኛ እነ አጼ ዘርዓ ያዕቆብም ሌሎችም ከኦሮሞና ከተለያዩ ከሀዲያ ከመሳሰሉት ጋር እየተጋቡ ነው የኖሩት። በጋብቻ ጭምር አክብረው የሚኖሩት ሁሉንም ነው። እነዚህ ሰዎች ጋር በከፍተኛ ደረጃ ለምሳሌ ጎበና ዳጨን
ወደ ግቤ ኦሮሞ ግዛቶችና ወደ ወለጋ ሌቃ ግዛት ሲያዘምቱ ጎበና ዳጨን የመጀመሪያ ነገራቸው በቋንቋ ይግባባሉ፣ እልቂት ይጠፋል። ስለዚህ በቋንቋቸው ያነጋግራቸው ብለው ያለ አንድ ተኩስ፣ በነገራችን ላይ አንድም ቀን ተኩስ ያልተኮሰ ቦታ ጅማ፣ ጎማ፣ ጉሙ፣ ጉማ፣ ሊሙናሪያ፣ ሊቃቄለምና ሊቃነቀምት፣ ወለጋ አካባቢ ያሉት እና ጅማ አካባቢ ያሉት ቦታዎች በሙሉ ምኒልክ ላይ አንድ ጥይት አልተኮሱም። የዚህ ምክንያት ምንድን ነው? ምኒልክ የራሳቸውን ሰው ጎበና ዳጨን ላኩ። በኦሮምኛ ያነጋግራቸው፣ ጠላት ዙሪያችንን ከቦናል፣ አባት ሆነሃለው፣ አንተም ልጅ ትሆነኛለህ፣ ከአንተ የምፈልገው ማዕከላዊ መንግስቱን መቀበል ነው፣ በአንድ አገር ድንበር ውስጥ መካተት ነው፣ ደም አንፋሰስ ብለው ደም ሳይፋሰስ ሄዱ። ኦሮሞ ኦሮሞን ያስተዳድር ብለው ኩምሳ ሞረዳን እዛው መደቡት። ደጃዝማች ጆቴ ቱሉን እዛው መደቡት። ጅማ አባጅፋር ዳግማዊን እዛው መደቡ። ከዚህ በላይ ከምኒልክ በላይ ፌዴራሊስት ማን አለ? ትግራይ ራሱን በራሱ እንዲያስተዳድር አደረጉ፣ በሁለት አውራጃ ከፍለው። ፌዴራሊዝምን እኮ ኢትዮጵያ ውስጥ የምኒልክን ያህል የተገበረ የለም። አመጡ። በፌዴራል ደረጃ አንድ የሆነ መዋቅር ያስፈልጋል። ለዚህ መዋቅር ደግሞ የጦር አበጋዞቻቸውን ይገርመኛል እኔ አኖሌ ላይ የዘመተው አማራ ነው ይሉና፣ አማራ ሲጀመር አልነበረም አኖሌ ላይ ይሉና፣ አድዋ ደግሞ የኦሮሞ ድል ነው ይላሉ። እነዚህ ሰዎች በጣም የተሳከሩ ናቸው። ልክ አሁን ብርሃነ መስቀል አበበ ሰኚ እንደሱ አድርጓል። መጀመሪያ ነፍጠኛ ትግራይ ላይ ዘመተ አለ። በ26 ቀን ደግሞ ድል ሲያደርጉ የኦሮሞ ጀኔራሎች ድል አደረጉ ብሎ ጻፈ። እንዲህ እኮ የተቀጀበራባቸው ናቸው። ቅዥብርብርብር ያለባቸው የዞረ ድምር ያለባቸው ናቸው። ስለዚህ ምኒልክን ያህል ፌዴራላዊ ልሙጥ አስተሳሰብን የሚያጠፋ ድሃ በወደደው በተመቸው ቦታ እንዲኖር የሚያደርግ እያንዳንዱ ገዢ አካባቢው እንዲያደርግ የሚሞክር ከተጋጩባቸው ቦታዎች በስተቀር እያንዳንዱ ራሱን በራሱ እንዲያስተዳደር ያደረጉት ምኒልክ ናቸው። ነገር ግን ድሃ የወደደው የተመቸው ቦታ ይኑር፣ ጎንደር መጥቶ እኔ ጋ ይኑር አሉ፣ የም መጥቶ አንተ ጋ ይኑር አሉ። ለጅማ አባጅፋር ለምን ትነካዋለህ? አባቶቹ ከአባቶቹ ጋር አብረው ነው የኖሩት አሉ። የምኒልክን ንግግር ብትሰሙ እኮ ከአብርሃም ሊንከን ንግግር የትናየት ይበልጣል። ከዚህ በፊት ተናግሬ ያለው አሳምሬ። ስለዚህ እባካችሁ ልሙጦች ቀድማችሁ በስማችሁ አትሳደቡ። ልሙጥ እናንተ ናችሁ። ዛሬ ማንነትን እያጠፋችሁ ለማፈናቀል የምታስቡ የኔን ቋንቋ በግድ ተናገር የምትሉ የኔን ቋንቋ ካልተናገርክ በራስ አገር ውስጥ አልዳኝህም አላናግርህም የምትሉ በእኔ ቋንቋ ካልተገበያየ አንድ አይነት ካልሆነ ልክ አሁን ትላንት የትግራዮች ወያኔዎች ነበሩ፣ ሁሉ ነገር በእኛ እንትን ካላለ ብለው አንድ ልሙጥ አስተሳሰብ ፈጠሩ። ይኸው ጊዜ ደርሶ ዛሬ እየተዋረዱ ነው። በልሙጥ አስተሳሰባቸው ፋና፣ ዋልታ፣ የኢትዮጵያ ቴሌቪዥን፣ የኢትዮጵያ ፕሬስ ድርጅት ገጾቹ፣ ዩቲዩቦች በሙሉ ስለ ልሙጥነታቸው እየተናገሩ ነው። ስለዚህ በህብረ ብሔራዊ ስሜት የሚታወቁትን እነ ምኒልክን የሚሳደቡት ልሙጦቹ ናቸው። ዛሬም የተገላቢጦሽ በክልላቸው ውስጥ ልሙጥነትን እያመጡ አንተ አትኖርም እያሉ በቀስት እያስመቱ በእቅድ ከኋላ ደግፈው በኦነግ እያስገደሉ ፖሊሱና ልዩ ኃይሉ እንዳይመታ እያደረጉ ሰውን ካለበት ቦታ እያሳደዱ መኪና ውስጥ እያቃጠሉ አራሶችን እየገደሉ ሰውን ዘቅዝቀው እየሰቀሉ እራሳቸው እንደተናገሩት ኦነግን እራሳቸው እንደተናገሩት በዚህ እየደገፉ በዚህ ይሰድቡታል። ስለዚህ ልሙጦች እናንተ ናችሁ። ከኛ ሌላ ሰው መኖር የለበትም። ሰው ተዘዋውሮ የመስራት መብቱን የነፈጋችሁት እናንተ ናችሁ። እከሌና አንተ ብላችሁ የምትለዩት እናንተ ናችሁ። ልሙጥ አስተሳሰብ ማለት እኮ ይሄ ነው። እኔን ካልመሰልክ፣ የእኔን ቋንቋ ካልተናገርክ፣ እኔ በምልህ መንገድ ካልሄድክ እያላችሁ የምትገሉ እናንተ ልሙጦቹ። መልሳችሁ በተቃራኒው አማራ ክልል ያለውን ሁኔታ በልሙጥነት ለመፈረጅ ስትሞክሩ በጣም ያስተዛዝባል። እውነቱን ለመናገር በጣም ያስተዛዝባል። በጣም እንደ አማራ ክልል ህብረ ብሔራዊ ፌዴራሊዝምን የሚያቀነቅን የለም። ማንም በፍቅር ሄዶ አማራ ክልል ላይ ኢንቨስት ማድረግ ይችላል። ባህር ዳር እጃ ይቻለሁ። በርካታ ኦሮሞች፣ ጉራጌዎች፣ የተለያዩ ማህበረሰቦች ኑርልን ነው ናልን ነው የሚለው አማራ። ኢንቨስት ለማድረግ ብትፈልግ አማራ ክልል ሰፊ ቦታ አጨብጭቦ ነው የሚቀበልህ፣ አግኝቶ ነው። አንተ ግን ኢንቨስት ሊያደርግ የመጣውን ሰው ታቃጥላለህ። ከኃይሌ ገብረስላሴ አሁን ከኦሮሞ ሌላ ምን ማንነት አለው? የት መጣውን ፈልገህ ካልሄድክ በስተቀር የስራ እድል እየፈጠረ ያለው ማንጋ ነው? የማንን ከተማ ነው እያስዋበ ያለው? ለማን ለነማን ቤተሰቦች ነው የስራ እድል እየፈጠረ ያለው? አንተ እኮ የስራ እድል የሚፈጥረውን ሰው ቤቱን እያቃጠልክ መልሶ ሰራው እንጂ ሰውየው ስለሆነ። ስለዚህ አረባካችሁ ትንሽ አስተሳሰብ ይኖረን እንጂ
ስለምናወራው ነገር በቂ ግንዛቤ ይኖረን። ስለዚህ እዛ ቦታ ላይ ሄዳችሁ እንትን ብትሉ ተከብራችሁ ነው የምትኖሩት። እኔ እውነቱን ለመናገር አማራ ክልል በየጊዜው ብሄድ በጣም ከሚፈልገው በላይ ደስ ይለኝ ነበር። ከባህር ዳር ውጪ አንዳንድ ቦታዎች ላይ የማልንቀሳቀስበት ምክንያት ውስጡ ደግሞ አደገኛ ጽንፈኞች ያብቅሏል። በጣም ኃይለኛ ይሆኑ። ለምሳሌ አንዱ ስሙን አልጠቅሰው እሱም ያነሳው ነገር እዚህ ቦታ በመጣ ያሳዝናል እንጂ ስለ ተውት ተውት ያለበት ቦታ አለ። እንዲሁ እንድታውቁት ተውት ያለበት ቦታ ሰው አይገደልም። ስለዚህ ማይካድራ የጨፈጨፉት ሌሎች ናቸው አለ። ለሚከፈለው ስለሚሰራ እሱ ጋር ብዙ አልሄድም። እንደው ጀርመን ናዚዎች ከአውሮፓ አንደኛ ናቸው አያውቅም ነበር። በወቅቱ ከዓለምም አንደኛ ነበሩ አይሁዶችን ሲገድሉ። በስልጣኔ በምንትና የተረቀቁ ናቸው። ተውት አለ። ነገር ግን ተውቱ ያለበት ለሰይጣናዊ አመለካከት ነው። ስለዚህ ተውት ያለበት ቦታ ስለሆነ አይገሉም ብሎ ሊሸፋፍን ሲሞክር ትልቁ ነገር ኪሱን የሚሞሉለት እነማን እንደሆኑ ይታወቃል። አሁን የሚያስለፈልፋቸው በርካታ ሰዎች አይታችሁ እንደሆነ ቅብ ጅርጅርጅርጅር የሚያስደርጋቸው ምንድነው? የሚከፍላቸው ኃይል ነው የሚመራቸው። እንደፈለጉ እንዲያርጉ የሚያናግራቸው እንትን ያሉ ነው። ስለዚህ በጣም ከልብ አመሰግናለሁ። እንግዲህ ከኔ ጋር እስካሁን ድረስ ቆያችሁ እግዚአብሔር ከሚፈልገው በላይ ያክብርልኝ። እንግዲህ የሚሳደቡ ሰዎች ያው ቤተሰቦቻቸው የሰጧቸውን ያላቸውን ያወጡት። አብዛኞቻችሁ ግን እኔ ጋር ያላችሁ ሰዎች ያለምንም ማጋነ 98% ብሩካን ናችሁ። አንደኛ ሐሳቡን ላይክ ያደረጋችሁ ሰዎች፣ ሁለተኛ ሼር የምታደርጉ ሰዎች፣ በሶስተኛ ደረጃ ቀና አስተያየትን የምትሰጡ ሰዎችና አብዛኛው ቀና ሰው ደግሞ አስተያየትም ከመስጠት ይቆጠባል። ሐሳባችን ፓወርፉል መሆኑን ለማሳየት ያለማገዙ ድክመት እንዳለ ሆኖ ነገር ግን ጨዋ ብዙ ጊዜ መልካም የሆኑ ሰዎች ሐሳባቸውን ከመስጠት ይቆጠባሉ። ባለጌው ግን ያው ጥቂት ባለጌ ቀደም የነገርኳችሁ 110 የፈጠረው 100 እዚህ ጋር ሊሳደብ ይችላል። ለነሱ ብዙ ቦታ አንሰጣቸው። ምክንያቱም አንደር ማይ ሹዝ የሚሉት ነገር አለ። ከጫማችን በታች ናቸው። ገጻቸውስ ገብታችሁ ብታዩ ባዶ ናቸው። ስለዚህ ያላቸው ብቸኛ ነገር ስድብ ነው። ስለዚህ ያላቸውን ብቸኛ ነገር ደግሞ ለኢትዮጵያ እየሰጡ ነው። ገጀራ ነው ያላቸው፣ ገጀራ እየሰጡ ነው። ቆንጨራ ነው ያላቸው፣ መንጫ ነው ያላቸው፣ መግዲያ ነው ያላቸው። ሌላው ደግሞ በኃጢአት የተተበተበ ማንነት ነው ያላቸው። ስለዚህ ለነሱ ቦታ አንሰጣቸውም። ከዚህ በፊት አንዳንዴ እንድሳደብ የመፈለግ ፕሮቮክ የማድረግ ነገር አለ። ግን የእናታችሁ ጡት ነው፣ ሲያምራችሁ ይቀራል። ብሎክ ማድረግን የሚያክል ትልቅ ጸጋ ያለ በ50 አካውንት ነው የምትመጡት። እንግዲህ በየቀኑ አካውንት ክሬት በማድረግ ትደክማላችሁ። ኢትዮጵያ ለዘላለም ትኑር። ኢትዮጵያ ትቅደም። አቆርቋዣና ልሙጥ አስተሳሰብ ያለው ልሙጥ የሚል ይውደም።